ሰላም እንዴት ናችሁ? በዚህ ቪዲዮ ስለ ቪዎች እናያለን። ቪው ሴቭ የተደረገ የኤስኪዩኤል ኩዌሪ ወይም ኮድ ነው። በየጊዜው ሴሌክት እያልን ዳታ ለማየት ከምንጽፈው ኮድ የሚለየው ሴቭ የተደረገ በመሆኑ ነው። ስለሆነም ቪው ሴቭድ ኩዌሪ ነው ማለት ነው። በቴብሎች ውስጥ ያለን ዳታ ሰብሴት ወይም ከፊል ዳታ ሪፕሬዘንት ያደርጋል። ለምሳሌ የዲፓርትመንት 104 ሰራተኞችን ዳታ ብቻ የሚያሳይ ቪው ሊኖረን ይችላል። እንደምታዩት ቪው ክሬት ለማድረግ ክሬት ቪው ብለን ክሬት ለሚደረገው ቪው ስም ሰጠን። ከዛ አዝ ኪወርድን ተጠቀምንና ሴሌክት ስቴትመንትን አስከተልን። ይህ ቪው ከኤምፕሎይስ ቴብል ውስጥ ዲፓርትመንት አይዲያቸው 104 የሆኑ ሰራተኞችን እንደ ስምና ደሞዝ ያሉ የተወሰኑ መረጃዎችን ያሳያል። ክሬት እናድርገው። በተሳካ ሁኔታ ክሬት ተደርጓል። ኦብጀክት ብራውዘሩ ጋር ሄደን ዳታቤዛችንን ሪፍሬሽ እናድርግና ከዳታቤዛችን ስር ካሉ ፎልደሮች ውስጥ ቪው ፎልደር ጋር እንሂድ። እንደምታዩት ክሬት ያደረግነው ቪው አለ። ይህንን ቪው መጠቀም ስንፈልግ እንደምታዩት ልክ እንደማንኛውም ቴብል ከዚህ ቪው ዳታን ሴሌክት በማድረግ ማየት ይችላል። ቪው ዳታ ያሳየን እንጂ በውስጡ ዳታ የለውም። መጀመሪያ እንዳልነው ቪው ሴቭድ የተደረገ ኩዌሪ ነው። ስለሆነም እንደ ቨርቹዋል ቴብል ልናየው እንችላለን። ዳታ በጠየቅነው ቁጥር ከዋናው ቴብል ዳታን ፌች እያደረገ ይሰጠናል። በመሆኑ ሁሌም አፕ ቱ ዴት የሆነ ዳታ እናገኛለን። ዳታውን ከቴብሉ እያመጣ የሚሰጠን ከሆነ ቪው ክሬት ማድረጉ ለምን አስፈለገ የሚል ጥያቄ ሊመጣ ይችላል። ቪው ክሬት ማድረግ አስፈላጊ የሚሆንባቸው የተለያዩ ምክንያቶች አሉ። የመጀመሪያው ሴኩሪቲ ነው። በአንድ ቴብል ውስጥ ያለውን ሙሉ ዳታ ለሁሉም ዩዘሮች ክፍት ከማድረግ ይልቅ እያንዳንዱ ዩዘር ሊያይ የተገባውን ነገር ብቻ እንዲያይ ለማድረግ ይረዳል። ለምሳሌ ኤምፕሎይስ ቴብል ውስጥ ያለውን ዳታ በሙሉ ሁሉም ዩዘሮች እንዳያዩ ከፈለግን ለምሳሌ እንደ ደሞዝና ስልክ ቁጥር ያሉ ዳታዎችን ሴኩር ማድረግ ከፈለግን ሌላውን ዳታ ብቻ የሚያሳይ ቪው ክሬት በማድረግ ሴኩር የሆኑትን ዳታዎች ማየት ያልተገባቸው ዩዘሮች ያንን ቪው አክሰስ እንዲያደርጉ ማድረግ እንችላለን። ሁለተኛው የቪዎች ጥቅም ዳታን በተለያየ መንገድ ማቅረብ ነው። ለምሳሌ የሴቶችን ዳታ ብቻ ለይቶ ለማየት ወይም ደግሞ የድርጅቱን ማኔጀሮች ብቻ ለማየት ስንፈልግ ሌላው ጥቅሙ ደግሞ አብስትራክቲንግ ነው። ያ ማለት ኮምፕሌክስ የሆነን ኩዌሪ በቪው ውስጥ መደበቅ ማለት ነው። ለምሳሌ 4 ቴብሎች ጆይን የተደረጉበት ቪው ቢኖርና ሌላ አምስተኛ ቴብል ጆይን ማድረግ ቢያስፈልገን ያንን የተወሳሰበ 4 ቴብሎች ጆይን የተደረጉበትን ኩዌሪ ድጋሚ መጻፍም ሆነ ማየት ሳያስፈልገን አምስተኛውን ቴብል ከዚህ ቪው ጋር ጆይን በማድረግ የምንፈልገውን ዳታ ማግኘት እንችላለን። ስለሆነ ቪው ኮምፕሌክስ ከሆነ ኩዌሪ ጋር ዲል እንዳናደርግ ይረዳናል። በተጨማሪ ነገሮችን ጠቅለል እያደረገ ሲምፕሊሲቲ ይሰጠናል። ለምሳሌ 10 ቴብሎችን ጆይን የሚያደርግ ኩዌሪ ከመጻፍ ይልቅ 5 ቴብሎችን ጆይን የሚያደርጉ 2 ቪዎችን ክሬት አድርጎ እነዚህን ቪዎች ራሳቸውን ጆይን ማድረግ ይቻላል። አንድ ክሬት የተደረገ ቪው ከዚህ በኋላ እንደማያስፈልገን እርግጠኛ ስንሆን ድሮፕ ማድረግ እንችላለን። ለምሳሌ ለቪዎች ስም ስንሰጥ ቪው መሆኑን የሚገልጽ ነገር ብንጨምርበት መልካም ነው። ነገር ግን እንደዛ ባናደርግም በትክክል ይሰራል። አንድን ቪው ማሻሻል ወይም ይዘቱን መቀየር ስንፈልግ አልተር ቪው ኮማንድን በመጠቀም መቀየር እንችላለን። ለምሳሌ ቀደም ሲል ክሬት ባደረግነው ኤምፕሎይስ ፐብሊክ ዳታ ቪው ውስጥ ዲፓርትመንት አይዲ ኮለምንን መጨመር ብንፈልግ አሁን እንደምታዩት ዲፓርትመንት አይዲን አካቷል። በኦራክል ደግሞ ክሬት ኦር ሪፕሌስን በመጠቀም ቼንጅ ማድረግ እንችላለን። ልክ እንደማንኛውም ኩዌሪ ቪው ውስጥም አግሪጌት ፈንክሽኖችን፣ ጆይኖችን፣ ኦርደር ባይ ክሎዝን እና የመሳሰሉትን ማካተት ይቻላል። ነገር ግን እነዚህ ፈንክሽኖች ላሉበት ኮለምን ስም መስጠት አለብን። ካልሆነ ቪውን ክሬት አያደርግልንም። ለምሳሌ እንዲህ ለማድረግ ብንሞክር እንደምታዩት ኤረር እያሳየን ነው። ምክንያቱም ሰም እና ሚን ፈንክሽኖች የሚሰጡት ሪዛልት ስም አልተሰጠም። ስለሆነ ኤሊያስ ኔም መስጠት አለብን።
በኦራክል ሶርስ ቴብሉ ክሬት ከመደረጉ በፊት እዛ ቴብል ላይ የተመሰረተ ቪው ክሬት ማድረግ ይቻላል። ለምሳሌ እንደምታዩት ፎርስ የሚል ኪወርድ ጨምረናል። ስለሆነም ይህ ፊውቸር ኤምፕሎይስ ቴብል ገና ክሬት ሳይደረግ እሱ ላይ የተመሰረተ ቪው ክሬት ማድረግ እንችላለን። ረን እናድርገው። በተሳካ ሁኔታ ክሬት ተደርጓል። ነገር ግን ይህ ፊውቸር ኤምፕሎይስ የተባለው ቴብል ክሬት እስኪደረግ ድረስ ይህንን ቪው መጠቀም አንችልም። አፕዴተብል የሆኑ ቪዎችም አሉ። አፕዴተብል ማለት ቪውን በመጠቀም ሶርስ ቴብሉ ላይ እንደ ኢንሰርት፣ አፕዴት እና ዲሊት ያሉ ዲኤምኤሎችን ኤክስኪዩት ማድረግ የሚቻልባቸው ቪዎች ማለት ነው። ለምሳሌ ቀደም ሲል ክሬት ያደረግነው ፊሜል ኤምፕሎይ ቪው አፕዴተብል ነው። ያም ማለት እሱን በመጠቀም ኤምፕሎይስ ቴብል ላይ ዲኤምኤሎችን ማካሄድ ይቻላል። ለምሳሌ ያንን ቪው በመጠቀም የኤምፕሎይ 1102ን ደሞዝ መቀየር ብንፈልግ እንደምታዩት አፕዴት ብለን የቪውን ስም በማስገባት ሶርስ ቴብሉን አፕዴት ማድረግ ችለናል። ደሞዙ ሶርስ ቴብል ውስጥ አፕዴት መደረግ አለመደረጉን ቼክ እናድርግ። የኤምፕሎይ 1102 ደሞዝ ወደ 28000 ተቀይሯል። ትምህርቱ ይቀጥላል፣ ግን ከዛ በፊት ይህንን ቪዲዮ ከወደዳችሁትና ጠቃሚ ሆኖ ካገኛችሁት ከታች ላይክ የምትለው ምልክት ክሊክ በማድረግ አሳውቁኝ። ለሌሎችም ሼር አድርጉ። ቀጣይ ቪዲዮችን አፕሎድ ሳደርግ ማስታወሻ እንዲደርሳችሁ ሰብስክራይብ የምትለው ምልክት ክሊክ አድርጉ። የደወል ምልክቷን መጫንም አትርሱ። ነገር ግን እንዲህ አይነቱን ዲኤምኤል ማድረግ የሚቻለው እንደዚህ አንድ ቴብል ብቻ ባካተቱ ሲምፕል ቪዎች በኩል ነው። አንድ ቪው የሚከተሉትን ነገሮች ካካተተ እሱን ተጠቅሞ ሶርስ ቴብሉ ላይ ዲኤምኤል ማድረግ አይቻልም፣ ወይም ደግሞ እንዲህ አይነቱ ቪው አፕዴተብል አይደለም። ሲምፕል ቪው ሆኖ በዛ ቪው በኩል ዳታን ወደ ሶርስ ቴብሉ ኢንሰርት ማድረግ የምንችለው ሁሉም ማንዳቶሪ የሆኑ ኮለመኖች ወይም ኖት ነል ኮንስትሬንት ሴት የተደረገባቸው ኮለመኖች የቪው አካል ከሆኑ ብቻ ነው። እንደዛ ከሆነ የቪውን ስም በመጠቀም ዳታውን ወደ ሶርስ ቴብሉ ኢንሰርት ማድረግ እንችላለን። ዲሊት ኮማንድንም በተመሳሳይ መልኩ ማድረግ ይቻላል። ቪዎች የሶርስ ቴብሉ ያልሆኑ ኮለመኖች ሊኖራቸው ይችላል። ለምሳሌ ይህ ኒው ሳላሪ ኮለመን በካልኩሌሽን የተገኘ ኮለመን ነው እንጂ በቀጥታ በኤምፕሎይስ ቴብል ውስጥ የሚገኝ አይደለም። እንዲህ አይነቶቹን ቤዝ ቴብል ውስጥ የሌሉ የቪው ኮለመኖች ቼንጅ ማድረግ አይቻልም። ቪው ክሬት ስናደርግ አብረን ኮንስትሬንት ወይም አስገዳጅ ህግ ሴት ማድረግ እንችላለን። ለምሳሌ የቪው ኮንስትሬንቱን ሴት ያደረገው ዌር ክሎዝን በመጠቀም ነው። ዌር ክሎዝ ውስጥ ያለው ኮንዲሽን ኮንስትሬንት መሆኑን የሚነግረው ደግሞ ቀጥሎ ያለው ዊዝ ቼክ ኦፕሽን የሚለው ኪወርድ ነው። ስለሆነም በዚህ ቪው በኩል ዳታ ማስገባትም ሆነ አፕዴት ማድረግ የሚቻለው ለዲፓርትመንት አይዲ 102ን ከሰጠን ብቻ ነው። እንደምታዩት ለዲፓርትመንት አይዲ 103ን ስለሰጠን ኤረር እያሳየን ነው። ነገር ግን ይህ ህግ የሚኖረው በዚህ ቪው በኩል ኢንሰርት ወይም አፕዴት ለማድረግ ስንሞክር ነው እንጂ በቀጥታ ቴብሉ ላይ ስንሰራ ያለዚህ ቅድመ ሁኔታ ዳታ ማስገባትና አፕዴት ማድረግ እንችላለን። ለኮንስትሬንቱ ስም መስጠትም እንችላለን። ለምሳሌ እንደምታዩት ለኮንስትሬንቱ ከዊዝ ቼክ ኦፕሽን በማስከተል ስም ሰጥተናል። ሲምፕል ቪዎችን ተጠቅሞ ዲኤምኤል ማካሄድ እንዳይቻል ከፈለግን ደግሞ መከልከል እንችላለን። ይህ with read only የሚለው ኪወርድ በዚህ ቪው በኩል ዲኤምኤል ማካሄድ እንዳይቻል ይከለክላል። ሶርስ ቴብሉ ድሮፕ ቢደረግ በዛ ቴብል ላይ የተመሰረተው ቪው ድሮፕ አይደረግም። ስለሆነም ራሳችን ማኑዋሊ ድሮፕ ማድረግ አለብን። በቴብል ስም ፈንታ ቪውን በመጠቀም ሌላ ቪው ክሬት ማድረግ ይቻላል። እንደምታዩት from ብለን የቴብል ስም በመስጠት ፈንታ የቪው ስም ሰጥተናል። ስለሆነም በዚህ ቪው ላይ የተመሰረተ ቪው ክሬት ያደርግልናል። የቪውን ስትራክቸር ማየት ስንፈልግ በኤስኪዩኤል ሰርቨር sp help store ፕሮሲጀርን እንጠቀማለን።
በኦራክል ደግሞ describe ኮማንድን እንጠቀማለን። የተለያዩ የቪው አይነቶች አሉ። ሲምፕል ቪው የሚባሉት አንድ ብቻ ሶርስ ቴብልን ያካተቱ ሲንግል ሮም ሆነ ግሩፕ ፈንክሽኖች ያልተካተተባቸው አርithmetic ኦፕሬሽን እና ኮንካቲኔሽን የሌለባቸው ናቸው። እስካሁን እንዳየነው ሲምፕል ቪዎችን በመጠቀም ዲኤምኤል ማካሄድ ይቻላል። ኮምፕሌክስ ቪው የሚባሉት ደግሞ ሲንግል ሮ ብሎም ግሩፕ ፈንክሽኖች ሊኖራቸው ይችላል። አርithmetic ኦፕሬሽኖች እና ኮንካቲኔሽንም ሊኖራቸው ይችላል። ኮምፕሌክስ ቪዎችን በመጠቀም ዲኤምኤል ማካሄድ ሊቻልም ላይቻልም ይችላል። ውስጣቸው የያዙት ነገር ይወስነዋል። ማቴሪያላይዝድ ቪው ትንሽ ለየት ያለ የቪው አይነት ነው። ስንጀምር ቪው saved query ነው። ብሎም ከሶርስ ቴብል አፕ ቱ ዴት የሆነ ዳታ ያመጣል እንጂ በውስጡ ዳታ የለውም ብለን ነበር። ማቴሪያላይዝድ ቪው ግን በውስጡ ዳታ ያስቀምጣል። ይህንን ቪው ክሬት ለማድረግ create materialized view ብለን የጀመርነው በመሆኑ create ማድረግ የፈለግነው ስፔሻል ቪው መሆኑን ይረዳል። ይህ ቪው create ሲደረግ ሴሌክት የተደረገውን የዲፓርትመንት 103 ሰራተኞችን ዳታ ዲስክ ውስጥ ያስቀምጣል። ስለሆነም ከዚህ ቪው ዳታ በጠየቀን ቁጥር ወደ ሶርስ ቴብል እየሄደ ሳይሆን የሚሰጠን ራሱ ስቶር ካደረገው ላይ ነው። ይህም ሆኖ የታይም ፐርፎርማንስ ይጨምራል ወይም ደግሞ ፈጣን ያደርገዋል። ምክንያቱም ሪዛልቱ ሬዲ ሆኖ ዲስክ ላይ ስላለ ቴብሉ ጋር ሄዶ የሚያመጣበትን ጊዜ ያስቀራል። ነገር ግን በዛውም ልክ ዋናው ቴብል ጋር ቼንጅ በሚደረግበት ጊዜ ይህ ማቴሪያላይዝድ ቪው ላያሳየን ይችላል። ይህንን ሁኔታ ለመቆጣጠር ሪፍሬሽ የሚል ሴቲንግ በማስገባት አፕ ቱ ዴት ዳታ እንዲሰጠን ወይም ቼንጁን እንዲያካትት ማድረግ እንችላለን። ሪፍሬሽ ኮምፕሊት ኦን ኮሚት ማለት በኤምፕሎይስ ቴብል ውስጥ ቼንጅ ኮሚት ሲደረግ ሙሉ ለሙሉ እንደ አዲስ ዳታ ፌች አድርገህ ማቴሪያላይዝድ ቪው ውስጥ አስገባ ማለት ነው። ሙሉ ለሙሉ እንደ አዲስ ሪፖፕሌት ከማድረግ ይልቅ የተለወጠውን ነገር ብቻ እንዲያካትት ከፈለግን ደግሞ በኮምፕሊት ፈንታ ሪፍሬሽ ፋስትን እንጠቀማለን። ሪፍሬሽ ፋስትን ስንጠቀም ከዋናው ቴብል ዲሊት የተደረገ ነገር ካለ ከዚህ ቪው ውስጥም ዲሊት ያደርጋል። ዋናው ቴብል ውስጥ አዲስ ኢንሰርት የተደረገ ዳታ ካለ በቪው ውስጥ ኢንሰርት ያደርጋል። አፕዴት የተደረገ ነገር ካለም እንዲሁ አፕዴት ያደርጋል ማለት ነው። ነገር ግን ፋስት ሪፍሬሽን ለመጠቀም ካለፈው ሪፍሬሽ ጀምሮ የተካሄዱ ቼንጆችን የሚመዘግብ ሎግ በሶርስ ቴብል ውስጥ መኖር አለበት። ኮምፕሊት ሪፍሬሽ ብዙ ጊዜ የሚወስድ ሲሆን ፋስት ግን የተለወጠውን ነገር ብቻ ስለሆነ የሚያካትተው ፈጣን ነው። ኦን ኮሚትን በኦን ዲማንድ መቀየርም እንችላለን። ይህ ሲሆን በሶርስ ቴብል ውስጥ ቼንጅ ኮሚት በተደረገ ቁጥር ሳይሆን ማቴሪያላይዝድ ቪውን ሪፍሬሽ የሚያደርገው ወይ እኛ ራሳችን ማኑዋሊ ሪፍሬሽ ስናዝ ወይ ደግሞ ትሪገሮችን በመጠቀም ሼዱል አድርገን ነው። ማቴሪያላይዝድ ቪው ሪፍሬሽ እየተደረገ ያለ ዩዘሮች የቀድሞውን ዳታ አክሰስ ማድረግ ይችላሉ። ማቴሪያላይዝድ ቪው ዳታውን መቼ አምጥቶ ዲስክ ላይ ማስቀመጥ እንዳለበት መወሰንም እንችላለን። ይህንን ለማድረግ ቢልድ ፕሮፐርቲ እንጨምራለን። ቢልድ ኢሚዲየት ማለት ክሬት ሲደረግ ዳታውም አብሮ ፖፑሌት ይደረግ ወይም ከሶርስ ቴብሉ ጋር መጥቶ ማቴሪያላይዝድ ቪው ውስጥ ይቀመጥ ማለት ነው። በቢልድ ኢሚዲየት ፈንታ ቢልድ ዲፈርድንም መጠቀም እንችላለን። ቢልድ ዲፈርድን ስንጠቀም ዳታውን የሚያወጣው ልክ የመጀመሪያው ሪፍሬሽ ሲከናወን ነው። የማቴሪያላይዝድ ቪው ዋና ጠቀሜታው ሪፕሊኬሽንን ለማካሄድ ነው። ስለ ዳታቤዝ አይነቶች ባየንበት ቪዲዮ ስለ ሪፕሊኬሽን አይተን ነበር። ማቴሪያላይዝድ ቪዎችን በመጠቀም ሪሞት ላይ ያለን ዳታ ኮፒ ሎካሊ ለማግኘት ይረዳል። ያም በመሆኑ ሁሉም ዩዘሮች በአንድ ላይ አንድ ዳታቤዝ ሰርቨርን ብቻ አክሰስ እንዳያደርጉና የኔትወርክ ሎድ እንዲቀንስ ይረዳል። ማቴሪያላይዝድ ቪው መጠቀም ጥቅም እንዳለው ሁሉ ሳይድ ኢፌክትም አለው። ለምሳሌ ሪፍሬሽ ካልተደረገ አፕ ቱ ዴት የሆነ ዳታ አይሰጥም። በዛም ላይ የራሱ የሆነ ዳታ ዲስክ ላይ ስለሚያስቀምጥ ተጨማሪ የዲስክ ስፔስ ይይዛል። ቪው ክሬት ለማድረግ ተገቢ ፕሪቪሌጅ ሊኖረን ይገባል። በራሳችን ስኪማ ውስጥ ቪው ክሬት ለማድረግ ክሬት ቪው የሚባል የሲስተም ፕሪቪሌጅ ሊኖረን ይገባል። በሌሎች ስኪማ ውስጥ ቪው ክሬት ለማድረግ ደግሞ ክሬት ኤኒ ቪው የሚባል የሲስተም ፕሪቪሌጅ ሊኖረን ይገባል። ቪው ድሮፕ ለማድረግ ቪው በራሳችን ስኪማ ውስጥ መሆን አለበት ወይ ደግሞ ድሮፕ ኤኒ ቪው የሚባል የሲስተም ፕሪቪሌጅ ሊኖረን ይገባል። የሌላ ዩዘር የሆነን ቪው አክሰስ ለማድረግ ፕሪቪሌጅ የተሰጠው ዩዘር የቪው ኦውነሩን ስም ከፊት ማስገባት አለበት። ለምሳሌ በኤችአር ስር ያለን ቪው አክሰስ ለማድረግ
ይህ የኤስኪውኤል በአማርኛ ትምህርት 31ኛው ክፍል ነበር። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ ላይክ፣ ሰብስክራይብ እና ሼር አድርጉ። ቀጣዩን ክፍል ከዚህ ስክሪን ላይ ክሊክ በማድረግ ወይም ከዩቲዩብ ሰርች አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።